የሀበሻ ጀብዱ ጸሐፊ አዶልፍ ባልዛክ ተጫነ ጆብሬ መኮንን እንደተረጎመ ምዕራፍ 10 ጦራችን በጉዞ ላይ ያድዋ ከተማ በጣሊያን ቦምብ ተወግራ በነደደች በነጋታው ራስ ካሳ ከልጃቸው ከደጃዝማች ወንደሰን ጋር በደና ፈጣን ፈረስ ወደ አንድ ሰዓት ገደማ የሚያስኬድ መንገድ ተጉዘው ከ20 ሺህ በላይ የሆነ ጦራቸው ሰፍሮ ወደሚጠብቃቸው ቦታ ሄዱ። ራስ ካሳ ደብረ ታቦርን ከመልቀቃቸው በፊት አስጠረተውኝ አንድ ጠንካራና ሸጋ ሰንጋ ፈረስ ከሁለት በቅሎች ጋር ለቀሱኝ። የሚበቃኝን ያህል የጭነት አህዮች ወስድ ዘንድም ትእዛዝ ሰጡ። ቀጥለውም የኔን ደህንነት ይጠብቁ ዘንድ አቶ ተሰማን ከ20 የታጠቁ ወታደሮች ጋር መደቡልኝ። ከሰዓት በኋላ ጦሩ ከሰፈረበት ሜዳ ደረስ። ከሩቅ በርካታ ድንኳኖች ይታያሉ። ድንኳኖቹ ፈንጠር ፈንጠር ብለው አንድ ትልቅ ድንኳን ከሌሎቹ አነስ አነስ ካሉ ድንኳኖች ጋር መሃል ላይ ቆሟል። ሌሎች በመቶች የሚቆጠሩ የተለያየ መልክና ስፋት ያላቸው ድንኳኖች ዙሪያውን አጥረውታል። እንግዲህ ከፍ ከፍ ያሉትና መሃል ላይ የቆሙት የትልልቆቹ ሹሞች ሆኖ ትንንሾቹ ደግሞ የትናንሽ ሹሞች ድንኳን መሆናቸው ነው። ሌላው ጦር ድንኳን ቀርቶ ለእግሩ ጫማ እንኳን አልነበረውም። በዚያ የጦር ሰፈር ትንሽ ነጣና ደምቅ ያሉ ሁለት ድንኳኖች ጎላ ብለው ይታያሉ። በኋላ እንደተረዳሁት አንደኛው የራስ ካሳ እንግዳ መቀበያ ሲሆን፣ ሁለተኛው ራስ ካሳ ሹማምንቱን ግብር የሚያበሉበት የግብር አዳራሽ መሆኑ ነበር። ራስ ካሳ ለራሳቸው አነስ ያለችና ድሎት ያልጎደላት ድንኳን ነበራቸው። ለእኔም አነስ ያለችና ሁለት የጦር ሜዳ አልጋዎች፣ ለስለስ ያሉ ፍራሾች የተዘረጉባቸው ከአንድ ታጣፊ ጠረጴዛና ከሁለት ወንበሮች ጋር አዘጋጅተውልኝ ነበር። በዛች የጦር ሰፈር በሁለተኛው ቀን አንድ ፀጉረ ለውጥ ደራቃ ፈረንጅ ብቅ አለ። በቀጥታ ወደ እኔ በመምጣት ቄስ አቶ ሄንቲስ እንደሚባል ነግሮኝ ተዋወቀኝ። ለምን እንደሆነ ባላቅም ይህን ሰውዬ ውቃቢ አልወደደውም። እናም እዚህ ምን እንደሚሰራ ጠየቅኩት። ሳቅ ብሎ ለጥያቄ በሰሜን ኢትዮጵያ ብዙ ዓመት እንደኖረና በጎንደር ዙሪያ ያለ ሚሽን አስተዳዳሪ እንደሆነ ጨምሮም አሁን ራስ ካሳን ሊሰናበት መምጣቱን አጫወተኝ። አሁንም ከምን ጊዜው በላይ ጠረጠርኩት። ራስ ካሳን ብቻ ለመሰናበት በቀላሉ ከአስር ቀን በላይ ተጉዞ እዚህ ደርሷል። ብቻ ቄሱ ከራስ ካሳ ጋር በእንግዳ መቀበያ ሳሎናቸው ለብዙ ሰዓታት ሲነጋገር ቆይቶ ተሰናበተ። ቄሱ አማርኛ ሳምሮ ይናገር ስለነበር ከራስ ጋር ስለምን ጉዳዮች እንደተወያዩ ለጊዜው የሚያውቅ ሰው አልነበረም። ይሁን እንጂ ብዙ ሳይቆይ ወሬዎች ብቅ ማለት ጀመሩ። እንደሰማሁት ቄሱ ለራስ ካሳ ከኤርትራው ገዢ ምስጢራዊ ደብዳቤ ይዞ መጥቶ እንደነበረና በዚሁ ደብዳቤ የኤርትራው ገዢ ራስ ካሳን ከነ ጦራቸው እጅ እንዲሰጡና ከጣሊያን ወገን ይገቡ ዘንድ የሚያግባባ ነበር። ይሁን እንጂ ቄሱ ያለምንም ውጤት ተመልሷል። ጦሩ በሶስተኛው ቀን ወደ ሰሜን ጉዞ ጀመረ። መጀመሪያ አካባቢ ጦራችን ለሶስትና ለአራት ሰዓት ያህል ተጉዞ ያርፍ ነበር። ይህም በአብዛኛው ጦራችን እግረኛ ስለነበር ራስ ጦሩ እንዳይደክም በማሰባቸው ነበር። አዎ አብዛኛው ሰራዊታችን ከየጥሻውና ከየአምባው የመጣና ጦርና ጎራዴ ብቻ የታጠቀ፣ በመጀመሪያው ቀን ውጊያ ጠላት ገሎ ጥሩ መሳሪያ ለመታጠቅ በጽኑ እምነት የቆመ ጀግናና ጉጉ ጦር ነበር። በዚህ እንደ ሞላ ወንዝ እያጓራ በሚጓዝ ጦር ውስጥም እንደ ነገሩ ሸማ የተከናነቡና በጀርባቸው በቅርጫት ሙሉ የማብሰያ ቁሳቁሶች ያዘሉ ሴቶችም ነበሩ። የሚጠባ ልጅም የተሸከሙ ታይተዋል። በዚህ መልኩ በመንገድ የገጠመውን ሁሉ እየጠራረገ የሚነጉደው ጦር ስርዓት አልባ ነበር። እያንዳንዱ አነስተኛ ሹም ጦሩን እየያዘ የራሱን መንገድ እያወጣ በጦር ሜዳ ከሌላው ዘግይቶ ላለመድረስ ፉክክር ገጥሞ ነበር። አንዳንድ ሹሞች ዋናውን መንገድ ትተው አቋራጭ ፍለጋ ተራራውን እየቧጠጡ ሲወጡ የጉንዳን ሰራዊት ይመስሉ ነበር። ትንሽ ለየት የሚለውና ስርዓት ይዞ የሚጓዘው የራስ ካሳ ጦር ብቻ ነበር። ከፊት በርካታ ጥሩምባ ነፊዎች የገሃነም ድምፅ የሚተፉ ጥሩምባቸውን እየነፉ ይጓዛሉ። ከጥሩምባ ነፊዎች ቀጥሎ የራስ ክብር ዘበኛ ጦር አቧራው እስኪጨርስ ይረግጣል። ይረግጣል ስል በወጉ ተሰልፎ ሳይሆን ሁሉም ባሻው መንገድ እየሄደ ብቻ አቧራውን ያጨሰዋል ለማለት ነው። የራስ ካሳ የክብር ዘብ አዛዥ ቀኝ አዝማች አበበ፣ እኔ ብሆን ቀኝ አዝማች አንበሳ እለው ነበር።
እንዳን በሳ በፈረሱ ላይ ተጀንኖ እንደተቀመጠ ጦሩን ቀድሞ ይመራል። ከከቡር ዘቡ ጦር በመቀጠል ራስ ባጌጠ ፈረሳቸው ላይ ሆነው ይሄዳሉ። ከራስ በኋላ ሁለት አሽከሮች ይሮጣሉ። አንዱ አሽከር ተንቀሳቃሽ ዙፋናቸውን ተሸክሟል። ሁለተኛው ጥቁር ሆኖ ሚያጃው በብር ያጌጠ ከዘራቸውን ይዞ እሱም ይሮጣል። ከሁለቱ አሽከሮች ኋላ ሁለት ሌላ የራስ መሳሪያ አንጆችም ይሮጣሉ። ከነዚህ በኋላ የራስ ካሳ ልጅ ደጃዝማች ወንደሰን ከሁለት ትላልቅ ሹማምንቶቹ በጅሮንድ ለጥ ይበሉና ቀኛዝማች ደህኔ ጋር በፈረስ ይከተላሉ። እኔም በፈረስ እንደተቀመጥኩ ከራስ ካሳ ጎን እንደሄድ ተፈቅዶልኛል። ይህም ታላቅ ክብር ነው። ከትልቁ ከራስ ካሳ ጎን በፈረስ መጓዝ ብቻ። በዚህ መልኩ ፈረሰኛው ጦር እንደየማዕረጉ እየተሰለፈ ከኋላው እግረኛው ጦር ከእግረኛው ኋላ እስከ መጨረሻው ቁሳቁስና ስንቅ የተጫኑ ብዙ አህያዎች፣ አጋሰሶች፣ በጎች፣ ፍየሎችና ሰንጋዎች ጋር እነሱም በመንገዳቸው አቧራውን እያጨሱት ይሄዳሉ። በመጨረሻ ምግብ አብሳይ ሴቶችና አንዳንድ ሹማምንቱ የጭንገረዶች ጠባቂ ተደርጎላቸው ይጓዛሉ። ራስ ካሳ ተራራ ይወዳሉ መሰል በላሊበላና በሰቆጣ በኩል በቀላሉና በፍጥነት መገስገስ እየቻለን ራስ ተራራማና አስቸጋሪውን የደብረ ዘቢጥን መንገድ መረጡ። በመጀመሪያው ሳምንት ኋላ ቀር የሆነውን የስልክ ገመድ ባልተጠረቡ እንጨቶችና በዛፎች ላይ ይዘርጋጉ። ከአዲስ አበባ ጋር ግንኙነት ለማድረግና ከንጉሠ ነገሥቱ ተጨማሪ ትእዛዝ ለመቀበል ተሞከረ። አልፎ አልፎ ግንኙነት እየሰመረልን ከቤተ መንግሥት ጋር መረጃዎችን ተለዋውጠናል። በዚህ መልኩ አንድም ሁለትም ቀን እያረፍን አዲስ የሚመጣውን ጦር እየተቀበልን ወታደሩ የጦርነት ልምምድ ያደርግ ዘንድ ሀሳብ አቀረብኩና የመጀመሪያውና የመጨረሻውም ልምምድ ተደረገ። እንደ እባብ እየተሽሎኩልኩ ባገኙት ሁሉ እየተሸፈኑ ጠላትን እንዲያጠቁ የሚሰጣቸውን ትእዛዝ ወታደሮቻችን ያላንዳች ማመንታት እየፈጸሙ ከተራራው ጫፍ ደርሰው በፉከራና በሽለላ ጦራቸውን ለመወርወር በጎራዳያቸው የጠላትን አንገድ ለማረድ ቢዘጋጁም ነገሩ ልምምድ ነውና ሐዘንና ንዴት ፊታቸው ላይ እየተነበበ ጣሊያኖች የት ናቸው በማለት በሹሞቻቸው ላይ አፈጠጡ። ይህ ልምምድ ብቻ እንደነበረ ሊገባቸው አልቻለም እና በሁለተኛ ቀን ለልምምድ አንድም ወታደር ብቅ ሳይል ቀረ። ለገበሬ ወታደሮች እየተንፏቀቁና እየተሳቡ እንደ ዘንዶ እየተወረወሩ ወደ ተራራ መውጣትና መውረድ ጣሊያኖች በዛ ከሌሉ ከንቱ ድካም ነው። እንዲህ እነዚህን ምስኪን ባላገሮች ሳይ ሰውነቴን ወረረኝ፣ አንጀቴ ተንዘፈዘፈ። አዎ ቤት ንብረታቸውን፣ ልጆቻቸውን፣ ከብቶቻቸውን ለአዛውንቶችና ለሴቶች በትነው ተራራ ወጥተው ወንዝ ተሻግረው እዚህ ከማያውቁት ሀገር ደርሰዋል።